ሰላም ሰላም ውድ የሳይቲ ቤተሰቦች እንዴት ናችሁ? በያላችሁበት መልካም ቀን ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አድርጋለሁ። እኔ ደህና ነኝ። ዛሬም በተለየ መረጃ ወደ እናንተ መጥቻለሁ። የዛሬ መረጃዬ የሻንጣ ስራን ይመለከታል። የሻንጣ ስራ ላይ በጣም ብዙ ሰዎች እንዳላችሁ የሚታወቅ ነው። ቱርክ፣ ከካናዳ የምትሰሩ ሰዎች እንዳላችሁ ያውቃለሁ። እንዲሁም ደግሞ ዱባይ፣ ቻይናማ አሁን በተወሰነ መልኩ ተዘግቶ ነው እንጂ በየቦታው የተለያዩ የሻንጣ ስራዎች ከደቡብ አፍሪካ፣ ከኬንያ ይሰራሉ። ይህን በተመለከተ ሁልጊዜ ጠቃሚ መረጃዎችን ከነሱ ጋር የተያያዙ መረጃዎችን ስናቀርብ ነበረ። የምንዛሬ መረጃዎችን፣ ለጉዞ የሚሆኑ መረጃዎችን፣ የተለያዩ ጉዳዮችን ስንጠቁም ነበር የነበረው። አሁን ላይ ግን ሻንጣ ስራን በጣም የሚያዳክም ነገር መጥቷል። በቀጣይ ቶሎ ካልሰራችሁ አሁን በቀጣይ ባሉ ወራት ውስጥ አዲስ ነገር መጥቷል። ይህን በዝርዝር ነግራችኋለሁ፣ ምንድን ነው የሚለውን ማለት ነው። ቶሎ ሰርታችሁ ቶሎ ቶሎ ገንዘብ ማግኘት አለባችሁ። አለበለዚያ መሀል ላይ አሁን ላይ እንግዲህ የወጣው መረጃ ትንሽ ጥሩ አይደለም። ጥሩ አይደለም ማለት በተለይ ለሚያስረክቡ ሰዎች ነው። ለሱቆች ደግሞ ተመላልሰው እዛ ሆነው ገዝተው በሰው ለሚልኩ ሰዎች ጥሩ ይሆናል። ይሄኛው ግን የሻንጣ ዋጋ በጣም የሚያወርድ ነው እና እሱን የምነግራችሁ ይሆናል። እንግዲህ እንደተለመደው ይህ ሳይቲዩብ ይባላል። በኢንተርናሽናል ቪዛ፣ በጉዞ፣ በዓለም አቀፍ ቢዝነሶች ኢትዮጵያውያን ከውጭ ሀገር ወደ ሀገር ውስጥ፣ ከሀገር ውስጥ ወደ ውጭ ሀገር ሄደው የስራ ቅጥር መረጃ፣ የቪዛ፣ የተለያዩ ኢንተርናሽናል የሆኑ ቅጥሮችን መረጃ የምናቀርብበት ነው። ሰብስክራይብ አድርጉን፣ ተከታተሉን አዲስ ስለሆናችሁ። እንዲሁም ደግሞ ቤተሰብ የሆናችሁ እንደተለመደው ደግሞ ሼር፣ ላይ ኮሜንት ማድረግ አብራችሁኝ ነው። የዛሬውን እንግዲህ መረጃ ስነግራችሁ የሻንጣ ስራን በተመለከተ የኢትዮጵያ አየር መንገድ ሰራተኞቹን ለ2021 እረፍት ሰጥቶ እንዲሁም የበረራ ጊዜ በኮቪድ ምክንያት ሳይበሩ መቆየታቸው የሚታወቅ ነው። ይህም በኢትዮጵያ 2013 ማለት ነው እስከ 2014 አጋማሽ ድረስ ባለው ጊዜ ውስጥ መብረር አይችሉም ተብሎ ነበረ። ምክንያቱም የእረፍታቸውን አብዛኛዎቻቸው ስለወሰዱ፣ እንዲሁም ደግሞ አየር መንገድ ውስጥ የተለያዩ ማህበራት አሉ። በዋነኝነት የሰራተኞች ማህበር የሚባል አለ። ይህም የሰራተኞች ማህበር ብድር ይሰጣል፣ እንዲሁም የተለያዩ አገልግሎቶችን ለሰራተኞቹ ይሟገታል። ችግሮች ሲኖሩም እንደዚሁ ቆሞ ጠበቃ የሚሆን ነው እና እሱ ነው ይህን ነገር ተከራክሮ ከአየር መንገዱ ጋር እንደዚህ መሆን የለበትም፣ ፍቃድ ሊሰጣቸው ይገባል፣ ሊበሩ ይገባል በሚል አሁን ላይ እንዲበሩ የሚያስችል ደረጃ ላይ ደርሰዋል። ይህም ማለት ብዙ ኢትዮጵያውያን ከሀገር ውስጥ ወደ ውጭ ሀገር በተለይ የአየር መንገድ ሰራተኞች ከ12000 አካባቢ የሚደርሱ በረራ ይጀምራሉ ማለት ነው አሁን ላይ። ይህ መሆኑ ምንድን ነው ጥሩ ጎኑ፣ ምንድን ነው ደግሞ የሚያመጣው ችግር የሚለውን የምናይ ይሆናል። ከዚህ ጋር በተገናኘ በዋነኝነት ማየት የምንፈልገው የሻንጣ ዋጋ በጣም ይቀንሳል። ብዙ ሰዎች አሁን ሻንጣ እያመጡ የሚተዳደሩ ህይወታቸውንም እዛ ላይ ያደረጉ ሰዎች እንዳሉ የምናውቀ ነው። እቃዎችንም ይዘው እየመጡ እዚህ የሚያስረክቡ ከዛም እዚህ እያመጡ የሚሸጡ የሻንጣ ስራ በጣም መሰረታዊ ሆኗል። በተለይ አሁን ላይ የምንዛሬ ችግር እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ ችግር የሆነበት ሰዓት ነው። ከኮቪድ ጋር በተገናኘ አሁን ባለው የውስጥ ችግር የምንዛሬ ችግር ድሮም መሰረታዊ ችግር ነው። የኢትዮጵያ የኤክስፖርት መቀዛቀዝ በጣም በብዙ ምክንያት መንግስት ያለውን የሀርድ ከረንሲ ዶላር እየሰጠ አይደለም። ኢምፖርት የሚያደርጉ ሰዎች ራሱ በጣም በችግር ውስጥ ነው እንደሚሰሩ የሚታወቅ ነው እና አሁን ላይ ሰዎች ያላቸው ብቸኛ ወደብና ብቸኛ አማራጭ ኢምፖርት የሚያደርጉ ሰዎች ራሳቸው እዛ ሆነው እቃ እየገዙ እንደሚልኩ አውቃለሁ። በጣም ኢምፖርት የሚያደርጉ ሰዎች ይሄ የሻንጣ ስራ ነው። በሰዎቹ እያስያዙ እየከፈሉ እንዲሁም ደግሞ ሰዎቹ እያመጡ እዚህ እያስረከቧቸው እንዲህ ይደረግ ነበር። እስካሁን ድረስ እናንተ የምታውቁት ነው። በተለይ ዱባይ በጣም ብዙ ሺህ ሰው ይሄዳል ወደዛ። አሁን ላይ የአየር መንገድ ሰራተኛ ያንን ቦታ ተክቶ ይሰራል ማለት ነው። የአየር መንገድ ሰራተኛ የትኬት አማራጭ ስላላቸው በነጻ ስለሚያገኙ እቃዎችን በቀላሉ ሊያመጡ ይችላሉ፣ ዝቅ ባለ ዋጋ። ያንን ደግሞ እነሱ የሚያካክሱት አሁንም በመመላለስ ነው። ለምሳሌ አራት የትኬት ሊቆርጥ ይችላል፣ እረፍት ወጥቶ ማለት ነው። ያለውን ትኬት በአንዴ ሊጠቀም ይችላል። እና እንደዛ ሲሆን እዚህ ላይ ላለው እየሰራ ለሚኖረው ሌላኛው በመደበኛ ህይወቱ ለሚመራው ሰው በጣም ያስቸግራል፣ በጣም አስቸጋሪ ይሆናል ማለት ነው። እና እነሱም ደግሞ አማራጮች መውሰድ አለባቸው። አማራጮችን እንድትወስዱ ነው ይህንን መረጃ ይዤ የመጣሁት ማለት ነው። ሱቅ ይዞ ለሚሰራ ሰው ጥሩ ነው፣ በቅናሽ ይመጣለታል እቃው።
ግን እንዲሁ የተመላለሰ ቤተሰቦችን ለሚያስተዳድር ለሚደክም ሰው ትንሽ አስቸጋሪ ይሆናል። ለዛም ነው ይህን የምታደርጉ ሰዎች አማራጮችን ምን ማድረግ እንዳለባችሁ ነግራቸዋለሁ። ምንድን ነው መደረግ ያለበት? በዋነኝነት ቶሎ ቶሎ መስራት ነው። አሁን ላይ በቀጣይ ባሉ ወራት ውስጥ ቶሎ ቶሎ ማምታችሁ ቶሎ ቶሎ መስራት ይጠበቅባቸዋል። አሁን ላይ በጣም እየተጋነነ ሳይሄድ ማለት ነው። ይሄ በዋነኝነት እንግዲህ የሚመከር ነው። ሌላው ደግሞ ምንድን ነው፣ አሁን ላይ አብዛኞቻቸው እረፍታቸውን ቀድመው ወጥተው ጨርሰዋል። አሁን ላይ በጣም የሚሻማችሁ አይኖርም አሁን ላይ። ነገር ግን ከወራት በኋላ ይጀምራል ማለት ነው። ከወራት በኋላ በሙሉ አቅም ይገባሉ እነሱ እዚህ ውስጥ የሚገቡት። በነገራችን ላይ በረራውም ነው በደንብ የሚጀመረው። በረራውም በደንብ እየተጀመረ ይሄዳል። በሽታውም እየቆመ ስለሚሄድ ክትባትም ብዙ ሀገሮች እየተከተቡ ይሄዳሉ። እንዲሁም ደግሞ የተለያዩ ሀገራት ኢኮኖሚያቸው ይስተካከላል። በዛ ምክንያት የሚበር ሰው የሚመላለስ ሰው ቁጥር እየጨመረ ይመጣል። ስለዚህ የሚንቀሳቀስ ሰውም ይጨምራል ማለት ነው። በእኛም በኩል የሚሄድ ሰው ይጨምራል። ስለዚህ ሰራተኞችም የመብረር እድላቸው ሰፊ ይሆናል። አየር መንገዱ ብር ሲያገኝ እንዲበሩ ትኬት የሚሰጥበት ፍቃድ የሚሰጥበት መጠን ይጨምራል፣ ፍሪኩዌንሲው ማለት ነው። የትኬት ፍሪኩዌንሲው ሲጨምር ቶሎ ቶሎ ይመላለሳሉ እነሱም። ያኔ ነው አሁን ላይ እንደነገርኳችሁ የሚወዳደሯችሁ ማለት ነው። በጥሩ ነው፣ እኔ የማየው በጥሩ አየዋለሁ። ምክንያቱም እነሱ በብዛት የሚሰሩበት አካባቢ ዱባይ ላይ ነው። ዱባይ ቶሎ ወጥቶ ለመግባት ይመቻል። እንዲህ በዛ ያሉ ቦታዎች ላይ አይሄዱም ብዙ ጊዜ፣ ምክንያቱም እነሱ የሚወስዱት እረፍት እዛ ሆኖ ጉዳይ ማስፈጸም አለባቸው። ለምሳሌ ቱርክ መሄድ ቢፈልጉ ኤምባሲው ራሱ ወደ አንድ ወር ይፈጃል። አንድ ወር ቁጭ ብለው እንደገና ሄደው መጥተው አሁንም ድጋሚ አንድ ወር አሰልች ስለሚሆን በብዛት ዱባይ ነው የሚሄዱት። ባንኮክ ዱባይ ነው የሚመላለሱት እና ሌሎች እነዚህ የትራንዚት አካባቢዎች ላይ እና እናንተ እንዳማራጭ ከዱባይ ውጭ የሆኑ አካባቢዎች ላይ በደንብ ወጥራችሁ መስራት ትችላላችሁ። በደንብ አድርጋችሁ ተክታችሁ መስራት ትችላላችሁ ማለት ነው። በብዛት ደግሞ ቱርክ ላይ እነሱም ይሄዳሉ ኦፍኮርስ፣ ግን በብዛት መስራት ትችላላችሁ ቱርክ እናንተ። እነሱ በጣም አሁንም የሚመላለሱበት እንደ ዱባይ ስለማይሆን ማለት ነው። እንዲሁም ደግሞ ከአሁኑ በዛ ያሉ እቃዎች በተለይ ደግሞ እያመጣችሁ የምታስረክቡ ሰዎች ምልልሳችሁን መጨመር ነው። ሰው በሚያንስበት ቦታ ደግሞ መሄዱ በጣም ጥሩ አማራጭ ይሆናል። ሰው በሚያንስበት ቦታ ማለት እንዴት ነው? ለምሳሌ አሁን በብዛት ዱባይ ከሆነ እነሱ የሚሄዱት እናንተ ቱርክ ሊሆን ይችላል፣ ኬንያ ሊሆን ይችላል መሄድ ማለት ነው። አማራጮችን መውሰድ አንዳንዴ በረራ ሲቆም አንዴ እኔ ራሱ አስታውሳለሁ ታይላንድ ላይ ሰዎች የኢትዮጵያ አየር መንገድ መሄድ አቁመው ነበርና ሰዎች እቃ ገዝተው አስቀምጠው የሚመጣ ሰው ጠፋ። ወደዚህ የኢትዮጵያ አየር መንገድ ሰራተኞች ለተወሰነ ጊዜ ተከልክለው ነበር ያኔ። በዛ ምክንያት ታይላንድ ላይ የነበረው የሻንጣ ዋጋ ባንዴ ጨመረ። የእቃም ዋጋ እዚህ የሚረከቡበት ባንዴ ጨመረ። ባንዴ ማለት ነው ባንዴ አንድ ሻንጣ ላይ ከ3000 እስከ 4000 ብር ጨመረ ማለት ነው። ይሄ በጣም በሻንጣ ከፍተኛ ዋጋ ነው። እንደዚህ ያን ነገሮች የሚኖሩት አንድ ቦታ ላይ ብዙ ሰው ይበራል፣ አንድ ቦታ ላይ ደግሞ ስለማይበረን ነው። ቅድም ከነገርኳችሁ አማራጮች ጋር በተገናኘ ነው። ስለዚህ ቀድማችሁ መወሰን ትችላላችሁ ማለት ነው። አይታችሁ እዚህ አካባቢ ላይ ቤት ይሻለኛል፣ እዚህ አካባቢ ቤት ይሻለኛል የሚለውን ቶሎ ለመወሰን ይመቻል። ስለዚህ እነሱ ነገሮች ላይ ትኩረት አድርጋችሁ መስራት ትችላላችሁ። እንደ አማራጭ እሱን መውሰድ ይቻላል። ሌላኛው ደግሞ ዩሮፕ ላይ ትኩረት ማድረግ፣ ወደ ዩሮፕ የሚካሄዱ የስራዎች ላይ እንዲሁም ደግሞ አንዳንድ ወደ አውሮፓ ሀገራት ተከፍሎም ቪዛው ኖሯችሁ ከዛ ለመመላለስ የሚያስችሉ አካባቢዎች ለመስራት፣ በዋነኝነት ግን ከአየር መንገድ ሰራተኞች ጋር ለመስራት መሞከር ጥሩ አማራጭ ነው። ከእነሱ ጋር መስራት እነሱ የሚያመጡላችሁ እቃው ካለ ለምን አትረከቡም? ለምን እናንተ ትለፋላችሁ? አማራጮችን መቀየር፣ እቃ ገዝታችሁ በእነሱ መላክ እናንተም ከፈለጋችሁ የሻንጣ ስራ የሚሰሩ ሰዎች። ስለዚህ አፕሮች ትቀይራላችሁ ማለት ነው፣ አማራጭ ይቀየራል። ስለዚህ በእንደዚህ አማራጭና አፕሮቾች እነዚህን አማራጮች ተጠቅማችሁ ከእነሱ ጋር እቃዎችን የተረከባችሁ በተለይ ኤሌክትሮኒክሶች ላይ እንደዚህ በጣም ውጤታማ የሚያደርጓችሁ ሌሎች ስራዎች ላይ መስራት እንዲሁም ደግሞ በስፋት እናንተ ከነሱ ተረከባችሁ ማስረከብ የምችሉባቸውን አማራጮች ላይ እዛ ላይ መስራት ትችላላችሁ። በተለይ ሱቅ ላላችሁ ሰዎች ደግሞ በበጎ መልኩ ብታዩት ጥሩ ነው፣ በጥሩ መልኩ ብታዩት ማለት ነው። እና በዚህ መልኩ ብታዩትና ቢስተካከል እንደዛ ብታደርጉ ሌሎች ደግሞ አማራጮችም ስለሚኖሩ በቀጣይ ደግሞ የተለያዩ መረጃዎችንም እየጠበቅን የምናወጣ ይሆናል። የትኞቹ አማራጮች ጥሩ ይሆናሉ፣ በየትኛው መልኩ ብትሄዱ እቃዎች ላይም በደንብ መስራት ትችላላችሁ። አንዴ ብዙ እቃዎችን ገዝታችሁ አስቀምጣችሁ ከዛ ሌሎች እቃዎች በሚወደዱበት ጊዜ እነሱን እናንተ ማቅረብ የምትችሉበት በዓለም አቀፍ ደረጃ የሚያዙ እቃዎች አሉ። ምን ምንድን ናቸው? እንዴት አድርገን ነው መስራት ያለብን? እነሱ እንዲሁም ደግሞ ወደ ዩሮፕስ እንዴት አይነት የሻንጣ ስራዎች መሰራት ይችላሉ፣ በምን መልኩ የሚለውን ማየት እንችላለን። ከዛ ውጭ እንዲሁ የአየር መንገድ ሰራተኞችን ተጠቅመን ወደ ውጭ ሀገር የተለያዩ እቃዎች እንዴት መላክ እንችላለን የሚለውንም የምናየናል። በቀጣይ በተለያዩ መረጃዎች ወደ እናንተ ብቅ እንላለን። እንደተለመደው ሳይቱብ ይባላል።
ሰብስክራይብ ያላደረጋችሁ አድርጉን፣ እንዲሁም ሼር፣ ላይክ፣ ኮሜንት ማድረግ አብራችሁኝ እንድትሆኑ በዚህ አጋጣሚ ለማጠየቅ ወዳለኝ። በቀጣይ በተለያዩ መረጃዎች ወደ እናንተ በቅ እንላለን። አዳምጡን ከልብ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።